ሰላም ዛሬ ማሳያችሁ ሱፐርሱ አፕሊኬሽን እንዴት እንደምንጠቀም ነው። how to use supersu application ሱፐርሱ አፕሊኬሽን እንግዲህ ሩታችንን ነው የሩት ፐርሚሽናችንን ነው እንግዲህ ፍቃድ እየሰጠ ወይም ደግሞ ዴኒ እያደረገ ሩት የሩቱን አክሰስ የሚቆጣጠርልን ማለት ነው። ይሄ ደግሞ ማኔጅ ማያረጊያ ማለት ነው። ሩት አክሰሳችንን ማኔጅ ያደርግልናል ማለት ነው። አሁን ለምሳሌ አንድ ዳምፐርን የሩት ፐርሚሽን እንድሰጠው ከፈለኩኝ በቀጥታ ጠይቆኛል፣ ግራንት ብየዋለሁ። ግን ሩት አክሰስ ያ አፕሊኬሽን እንዳይጠቀም ከፈለኩ እቺን አክሰስ የሚለውን ግራንት የሚለውን እነካና እዚህ ጋር እንደምታዩት ዴኒ የሚል አለ። ዴኒ አረገውና ኦኬ እለዋለሁ። በዚህ ሰዓት ይህ አንድሮይድ ዳምፐር የተባለ አፕሊኬሽን የሱፐርሱ ወይም ደግሞ ሩቱን አይጠቀምም ማለት ነው። እሺ እዚህ ጋር እንደምታዩት ደግሞ ብዙ አፕሊኬሽኖች አሉ በሩት የሚሰሩ። ከነዛ መካከል ደግሞ ይሄኛውን ነው። አሁን ይሄኛው ፍቃድ ተሰጥቶታል። ኖርማሊ በሩት ፐርሚሽን እየሰራ ነው ማለት ነው። እሺ ፕሮሞት እናድርገው። ፕሮሞት ማለት እንዲጠይቅ ማለት ያንን አፕሊኬሽን ስንከፍት እንዲጠይቅ እናድርገው። ያው ፕሮሞት አልነው፣ ኦኬ አልነው። እሺ እንውጣ ከዚህ ውስጥ። ከዛ ኔት ከትን እንፈልግና እንፈታት። where is ኔት ከት ኦኬ ኔት ከት እሺ አሁን እንደምንመለከተው ኔት ከትን ከፍቼዋለሁ። ኔት ከት የሩት ፐርሚሽን ይፈልጋል ማለት ነው። እሺ አሁን ይሄው ኖርማል ከፍቼዋለሁ ኔት ከትን። ይሄው ፕሮሞት ስላልኩት ይሄው እየጠየቀኝ ነው። ዴኒ በል ወይ ግራንት በል እያለኝ ነው። ይሄው ግራንት ከፈለኩ ላለሁ፣ ከፈለኩ ደግሞ ዴኒ ላለሁኝ ማለት ነው። በእንደዚህ አይነት መልኩ እንዲጠይቅ ማድረግ እንችላለን ማለት ነው። ሱፐርሱ ፕሮን ከጫናችሁት ደግሞ አሁን የምጠቀመው ፍሪውን ነው። ያው እንደምታዩት እዚህ ጋር ስከፍተው ሱፐርሱ ፍሪውን ነው የምጠቀመው እኔ። እዚህ ጋር እንደምታዩት አያችሁት፣ ከዚህ ከላይ ሱፐርሱ ፍሪውን ነው የምጠቀመው። እስቲ ፕሮን ልጫንና አሁን እዚህ ጋር ሎግ ውስጥ እንግባ። ሎግ ውስጥ በምንገባበት ጊዜ አሁን ለምሳሌ ይሄ የቀደሙ ኔት ከት የገባበትን እኔ ሱፐርሱ ፕሮ ኢዝ ሪኳየርድ ፎር ዚስ ፊቸር፣ ለዚህ ፊቸር ለወደፊት ግልጋሎት ወይም ደግሞ ተጨማሪ አገልግሎት ከፈለጋችሁ ሱፐርሱ ፕሮን ጫኑት እያለ ነው። እሳየው እስቲ እንጫነው። በተቻላችሁ መጠን ፕሮ አፕሊኬሽኖች ፕሮን በጠቀም የተሻለ ይሄው ሱፐርሱ ፕሮ አለ። እሺ እንጫነው። ኢንስቶል እያደረገ ነው። ይሄው ጭኗ ደን እንለዋለን። ኦፕን ማድረግ አንችልም። አክሰሱ የምናገኘው በሱፐርሱ ፍሪ ውስጥ ነው። እሺ አንዴ ልጥረገው። ሪሰንት አፕሊኬሽኖችን እንግባ። አሁን በቀጥታ ሱፐርሱ ውስጥ ገባው። ይሄው ሱፐርሱ ፕሮ እዚህ ጋር እንደምታዩት ሱፐርሱ ፕሮ አለ ማለት ነው። ሎግ ውስጥ እንግባ። አርካይ ኔት ከቱን የቅድሙን እንደከፈትን ይሄው ክሊክ እናድርገው። ሱፐርሱ ኮማንድ ኮንተንትስ ሃቭ ኖት ቢ ሎግን ፎር ዚስ ኤንትራይ ፉል ሎግን ካን ቢ ኢኔብል ፎር ኦል አፕስ ባይ ሰሌክቲንግ ሴቲንግ ሎጊንግ ፉል ኮንተንት ኦር ኦን ኤ ፐር አፕስ ቤዝስ ባይ ሰሌክቲንግ ዘ አፕ ኢን ዘ አፕ ሊስት ይላል። እሺ እንግባ። እንደምታዩት ከሆነ ሱፐርሱ ፕሮ ሲሆን የቀድሞ ፍሪ ሲሆን የመጣልን ፕሮሞት ግራንት እና ዴኒም ነበር። አሁን ግን ግራንት ፕላስ ታይም መጣ።
እንደገና ዴኒ ፕላስ ታይም መጣ። ከፈለግንም በፒን ኮድ ደግሞ ይህን አክሰስ መቆለፍ እንችላለን። እስቲ በፒን ኮድ መጀመሪያ እንቆልፈው። 0989 ኦኬ 0989 ኦኬ። እንግዲህ ይህንን አንድሮ ዳምፐር የተባለ አፕሊኬሽን አክሰስ ለማድረግ ስንፈልግ በሩት ፐርሚሽን ኮድ ይጠይቀናል ማለት ነው። እሺ ኦኬ አልነው፣ ወጣን። አንድሮ ዳምፐር ውስጥ እንግባ። ዌር ኢዝ አንድሮ ዳምፐር? አንድሮ ዳምፐር አፕሊኬሽን እኮ ብዙ ጭኜ እኮ ሳይቸግረኝ የሚገርም ነው። አንድሮ ዳምፐር ይቅርታ። አዚስ ታይም አንድሮ ዳምፐር ውስጥ በሚገባበት ጊዜ እሺ ይሄን ካንሰል ከፈለገን እንለዋለን። ኦኬ በሉት። አንድሮ ዳምፐሩን ለመጠቀም ከፈለጋችሁ እንውጣ። ሱፐርሱ ውስጥ ፕሮ ውስጥ እንግባ። ሱፐርሱ ይኸው። ከዛ በመቀጠል እቺን በፒን የነበረውን እኛ ግራንት ኦር ፕሮሞት ብለን ኦኬ እንላለን። ወጣን። ይኸው ገባን። እንደምታዩት እንግዲህ እየጠየቀ አይደለም፣ ምን እንደሆነ ባላቅም ግን ኦኬ ኦኬ አሁን ኖርማሊ ይሄ አንድሮ ዳምፐር አግኝቷል ማለት ነው። ሱፐርሱ ፍቃድ። እሺ አመሰግናለሁ። ቴንክ ዩ